የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለሳምንታት ከህዝብ እይታ ጠፉ ተብሎ በማህበራዊ መገናኛ ዘዴዎች ስለ ደህንነታቸው የተሰራጨው መረጃ ከሰሞኑ አነጋጋሪ ጉዳዮች አንዱ ነበረ። ኢትዮጵያ ከሱዳን ጋር በምትወዛገብበት ድንበር ጉዳይ ላይ የምትደራደረው ሱዳን የወረረችው መሬት ለቃ ስትወጣ ነው ማለቷ ሌላው መነጋገሪያ ሆኖ ከርሟል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በማህበራዊ መገናኛዎች መልእክቶቻቸውን ከማስተላለፍ ውጪ ለሳምንታት ከህዝብ እይታ ከጠፉ በኋላ አንድም ታመዋል አለያም አደጋ ተጥሎባቸዋል የሚሉ የተለያዩ መረጃዎችን የፖለቲካ አራማጆች ወይንም አክቲቪስቶች በማህበራዊ መገናኛ ዘዴዎች ሲቀባበሉ ሰንብተዋል። የማህበራዊ መገናኛዎች ተጠቃሚዎችም በእነዚህ መረጃዎች ላይ የተለያዩ አስተያየቶችን ሰንዝረዋል። ከአስተያየቶቹ አብዛኛዎቹ ጽንፍ የያዙና ዘለፋዎች የሚያመዝኑባቸው በመሆናቸው ጥቂቱን የመረጥ ነው። ማሪ ቦጋለ በፌስቡክ እረፍት ላይ ነው እንዳንላችሁ እረፍት አልባ መሪ ነው፣ ስራ ላይ ነው፣ ተቸገረ እኮ። የሆነ ቦታ ለስራ ጉብኝት ከሄደ ፎቶ ሊነሳ ትሉታላችሁ፣ ዝም ብሎ ስራውን ከሰራ ደግሞ ሞቶ ነው ወይም ታሞ ነው፣ ፍልስፍና ይወራበታል። ውየቻለው ጉድ ብለዋል። ስናፍቅሽ ከበደ በሚል የፌስቡክ ስም የሰፈረ አስተያየት ደግሞ ቀዳማዊት እመቤት ዝናሽ ታያቸው ጠቅላይ ሚኒስትር አብይ አደጋ ደርሶባቸው ቢሆን በተለያዩ ክልሎች በመሄድ ያስገነቧቸውን ትምህርት ቤቶች ባላስመረቁ ነበር ይላል። የጠቅላይ ሚኒስትር ጽህፈት ቤትና የብልጽግና ፓርቲ ስለ ጠቅላይ ሚኒስትሩ በማህበራዊ መገናኛ ዘዴዎች የወጡትን መረጃዎች ሐሰት በማለት በማህበራዊ መገናኛ ገጾቻቸው አስተባብለዋል። የጠቅላይ ሚኒስትር አብይ አህመድ ቢሮ በፌስቡክ ገጹ ባወጣው አጭር መግለጫ የጠቅላይ ሚኒስትር አብይ አህመድን ደህንነት አስመልክቶ በማህበራዊ ሚዲያ የሚናፈሰው ወሬ የሐሰት እንደሆነ ሁሉም ሰው እንዲገነዘብ ለማሳሰብ እንወዳለን ብሏል። ብልጽግና ፓርቲም የፓርቲያችን ፕሬዝዳንትና የአገሪቱ ጠቅላይ ሚኒስትር የዶክተር አብይ አህመድን ጤንነትና ደህንነት አስመልክቶ በማህበራዊ ሚዲያ የተናፈሰው ወሬ ፍጹም መሰረተ ቢስና ሆን ተብሎ ህብረተሰቡን ለማደናገር የተሰራጨ የሐሰት መረጃ ነው ሲል አስተባብሏል። የሐሰት ወሬዎችን የሚያሰራጩትንም መንግስት በጥብቅ ተከታትሎ ተጠያቂ የማድረግ ኃላፊነት እንዳለበትም አስታውቋል። የብሔራዊ መረጃና ደህንነት አገልግሎት መስሪያ ቤትም እነዚህ ያልተረጋገጡ የተባሉ መረጃዎች በማህበራዊ መገናኛ ዘዴዎች ከተበተኑ በኋላ የተሳሳቱ መረጃዎችን በማህበራዊ መገናኛ ዘዴዎች የሚያሰራጩ ላላቸው ሰዎች ማስጠንቀቂያ ሰጥቷል። ሐሰተኛ መረጃዎችን በማሰራጨት ህብረተሰቡን ለማደናገር የሚሞክሩ ያላቸው የማህበራዊ ሚዲያ አንቂዎች ከህገወጥ ድርጊታቸው እንዲታቀቡ መስሪያ ቤቱ አሳስቧል። ከዚህ በኋላ የሐሰት መረጃዎችንና አሉባልታዎችን በማህበራዊ ትስስር ገጾች በማሰራጨት የሀገርን ብሔራዊ ጥቅምና ህልውና ለመጉዳት እንዲሁም የህዝብን ሰላምና ደህንነት ስጋት ላይ ለመጣል የሚንቀሳቀሱ ያላቸው አካላት ላይ ማስረጃዎችን በማጠናቀር በህግ ተጠያቂ እንደሚያደርግም አስታውቋል። ብሩክ አበበ በዚህ የብሔራዊ መረጃና ደህንነት አገልግሎት መግለጫ ላይ ከዚህ በኋላ መባሉን በፌስቡክ ባሰፈሩት አስተያየት ተቃውመዋል። ከዚህ በኋላ የሚሉት አይገባኝም። ተቋሙ ተቋም ሆኖ በህግ ስራ ከጀመረበት ቀን አንስቶ ማንንም ተጠያቂ የማድረግ ሙሉ ስልጣን አለው። ሰው እየተመረጠ ነው ከዚህ በኋላ የሚባለው? ነገም የነሱ ሰው ሲሆን ከዚህ በኋላ ነው በማለት ቅሬታቸውን በፌስቡክ ገልጸዋል። ዮናስ ይትባረክ ደግሞ የሚገርመው ጠቅላይ ሚኒስትሩ ስሙ ጠፋ ብለው መመሪያ ያወጣሉ፣ ህዝቦችስ ስማቸው ሲጠፋ ማን ነው ተጠያቂው ብለዋል። እውነት ነው፣ ትክክለኛ ያልሆነ የሐሰት መረጃ ሀገርን ሊጎዳ ይችላል በማለት አስተያየታቸውን የጀመሩት ምስክር ለማድንቁ ነገር ግን በማለት ይቀጥላሉ። ነገር ግን ወደ ህዝብ በመቅረብ ለህዝብ እውነታውን በማስረዳት ታማኝነትን በመገንባት የሐሰት መረጃዎችን ማምከን ያለበት መንግስት ነው። እኛ ሀገር ከመንግስት ይልቅ እንደየብሔራችን ውክልና አክቲቪስት የሚታመንበት ብዙ አጋጣሚ አለ። ምክንያቱ ህዝቡ በመንግስት ላይ ያለው እምነት መሸርሸር ነው በማለት ሀሳባቸውን አጠቃለዋል። ስለ ጠቅላይ ሚኒስትር አብይ አህመድ ሁኔታ ከታማኝ ምንጮች መረጃ አግኝተናል ብለው በማህበራዊ መገናኛ ዘዴዎች ከጻፉት መካከል አክቲቪስት ስዩም ተሾመ እንዲህ ሲል በፌስቡክ ገጹ ይቅርታ ጠይቋል። ስለ ጠቅላይ ሚኒስትር አብይ አህመድ የተባለ ነገር በሙሉ ውሸትና የተሳሳተ ነው። ጠቅላይ ሚኒስትሩ ምንም አይነት የአካል ጉዳት ሆነ የጤና እክል አልገጠመውም። በመደበኛ ስራ ላይ ያለና እዚሁ አዲስ አበባ
ቤተ መንግስት ውስጥ መኖሩን እኔ በራሴ አረጋግጫለሁ። ለጉዳዩ ቅርበት ያላቸው የመንግስት ኃላፊ በስልክ በጠቅላይ ሚኒስትሩ ላይ ምንም አይነት የአካልም ሆነ የጤና መታወክ ችግር አልተከሰተም ብለውኛል። በመሆኑም ተሳስቼ ስላሳሳትኳችሁ፣ ለመጥፎ ስሜትና ስጋት ለዳረኳችሁ ተከታዮቼ በሙሉ ከልብ የመነጨ ይቅርታ ለመጠየቅ እወዳለሁ ብሏል ስዩም። ለሳምንታት ከህዝብ እይታ ጠፍተው የቆዩት ጠቅላይ ሚኒስትር አብይም ትናንት በቅዱስ ጳውሎስ ሆስፒታል የሚገኘውን የሰው ሰራሽ አካልና የአካል ድጋፍ ማደራጃ ድርጅትን ተዘዋውረው ሲጎበኙ ታይተዋል። ኢትዮጵያ ከሱዳን ጋር በምትወዛገብበት ድንበር ላይ የምትደራደረው የሱዳን ጦር ኃይል ድንበር አልፎ የወረረውን መሬት ሲለቅ ብቻ መሆኑን የኢትዮጵያ መንግስት አስታውቋል። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በዚህ ሳምንት በሰጡት መግለጫ እንዳሉት ኢትዮጵያ አሁንም ውዝግቡን በሰላማዊ መንገድ ለመፍታት ዝግጁ ናት። ሆኖም ለመደራደር እንደ ቅድመ ሁኔታ ያስቀመጠችው ሱዳን ወደ ቀድሞ ይዞታዋ እንድትመለስ ነው። በዚህ የውጭ ጉዳይ ሚኒስቴር መግለጫ ላይ ጥያቄዎችን ጨምሮ በማህበራዊ መገናኛ ዘዴዎች ልዩ ልዩ አስተያየቶች ተንሸራሽረዋል። ኤልያስ አበሻ በፌስቡክ ከሱዳን ጋር ጦርነት ላለማድረግ የሚደረገውን ጥረት አደንቃለሁ፣ ምክንያቱም ጦርነቱ ቢጀመር የኢትዮጵያና የሱዳን ብቻ አይሆንም፣ ብዙ ሀገሮች መሳተፋቸው አይቀርም። ግን ከሁሉም ሀገራዊ የውስጥ ችግራችንን ከፈታን ማንም ቢመጣ አያቅተንም ሲሉ፣ ፍሬው ጥላሁን ደግሞ መግለጫው ትክክለኛ ነው፣ ሱዳን መንግስት ትኩረቱን ወደ ሌላ ባደረገበት ጊዜ ክህደት በመፈጸም የኢትዮጵያ መሬት ሉዓላዊነታችንን ደፍራለች፣ ወደ ነበረችበት ሳትመለስ ድርድር የለም በማለት መግለጫውን ደግፈዋል። የኢጂ ጥቁር ሰው አስተያየት ደግሞ ከዚህ ይለያል። የልምምጥ ፖለቲካችሁ ለወያኔና ለሸኔ ጉልበት ሰጥቶ እንዳፈረጠማቸውና ሀገሪቷንም ለምን አይነት ችግር እንደዳረጋት ግልጽ ሆኖ ሳለ አሁንም ወሰን ጥሶ የገባን ባዕድ መለማመጥ ላይ ናችሁ። ጠላትን በስሙ መጥራት ያስፈልጋል፣ ወራሪ መባል አለበት፣ የኢትዮጵያ ሕዝብም እንዴት መቅጣት እንዳለበት ያውቃል ሲሉ የተለሳለሰ የመሰላቸውን የኢትዮጵያን አቋም ነቅፈዋል። ሰለሞን አዲሴ ደግሞ ጥያቄ ነው ያስቀደሙት። ድንበሩን በሰላም አለቅም ካለችስ በኃይል እናስለቅቃለን እንበል? በኃይል በመስዋዕትነት ከለቀቀች በኋላስ ተደራደሩ ብንባል ወይም እሷ እንደራደር ካለች ልንደራደር ነው? ባድመ ላይ የሆነው አይሁን፣ ባድመን ልቀቂና እንደራደር አል እምቢኝ አለች። በኃይል አስለቀቅን፣ ለመደራደር ቁጭ አል፣ ከድርድር በኋላ ባድመን ሰጠን፣ ይሄ ነው የሆነው በማለት አስተያየታቸውን አጠቃለዋል። ሳሙኤል ሳሙኤል በሚል የፌስቡክ ስምም ጥያቄ ቀርቧል። አዎ ጦርነት መልካም አይደለም፣ ግን እነሱ ከፈለጉስ የሚል። ጌታ አደም በበኩላቸው ችግሩን ያለ ጦርነት መፍታት ለሁለቱም ሀገራት ትልቅ ጥቅም አለው፣ ኢትዮጵያና ሱዳን አዳጊ ሀገራት ስለሆኑ ችግራቸውን በድርድር ከመፍታት ውጪ ሌላ አማራጭ የላቸውም፣ ከጦርነት ይልቅ መሰረተ ልማት ነው የሚያስፈልገን፣ ግብጽ ናት ሱዳንን የምትገፋፋው ብለዋል። በማህበራዊ መገናኛ ዘዴዎች ሰሞኑን አነጋጋሪ ከነበሩት ጉዳዮች መካከል በሁለቱ ላይ ያተኮረው የዛሬው የማህበራዊ መገናኛ ዘዴዎች ቅኝት በዚሁ አብቅቷል።